እንዴት ሰነበታችሁ የተወደዳችሁ የማማ መሰናዶ ተከታታዮች ባለፈው መሰናዶ ጠቅላይ ሚኒስትር አብይ አህመድ በተለያዩ ጊዜ ሲያቀርቧቸው የነበሩ ንግግሮቻቸው የፈዋሽነት ጠባይ የተላበሱ ናቸው በሚል ያደረብኝን አውንታዊ ስሜት በውዳሴ ጭምር አጋርቻችሁ ነበር በዛሬው መሰናዶ ደግሞ የውዳሴ ዝናብ ካዘነብኩት ስሜት ወጣ በማለት ጠቅላይ ሚኒስትሩ የሚነዱት ፈጣን ባቡር የምክንያታዊነትን ሀዲድ እንዳይስት ጥቂት ጥቆማዎችን ለማመላከት ወደ እናንተ መጥቻለሁ ይህ የማማመሰናዶ ነው ከእናንተ ጋር አብሬያችሁ የምቆየው ደግሞ ማስረሻ ነኝ ጠቅላይ ሚኒስትር አብይ አህመድ በብዙ መለኪያዎች ኢትዮጵያ ወደ ተሻለ ምዕራፍ እንድትሻገር ብርቱ ጥረት እያደረጉ መሆኑ እሙን ነው ስለ ፍቅር ስለ መቻቻል ና ስለ መደመር የሚያቀርቧቸው ንግግሮች ከኢትዮጵያ ተሻግረው የጎረቤታችንን የኤርትራን ዜጎችም በማማመል ላይ እንደሚገኙ በአደባባይ እየተመለከተን ነው እንዲያውም ስለ ኤርትራ ግድ የሚላቸው እንደ ኤርትራ ፕረስ ያሉ ሚዲያዎች ጠቅላይ ሚኒስትር አብይና ኦቦ ለማ መገርሳ የሰላም ኖቤል ተሸላሚ መሆን አለባቸው የሚል ዘመቻም እስከ ማድረግ ተጉዘዋል የኤርትራ ሚዲያዎች የሚሉትን ለእናንተ እና ለዛሬ አንዲት ኤርትራዊት ጎረቤቴ ያካፈለችኝን ድንገራችሁ ኤርትራውያን ስለ ዶክተር አብይ ምን ይላሉ አልኳት በቃ ሁሉም አብቅቷል ይላሉ አለችኝ ምን ማለት ነው ሁሉም ነገር አብቅቷል ማለት እሞ የማነ ገብር ከሳቀ ሁሉም ነገር አብቅቷል ተጠናቋል ማለት ነዋ? እንዴ የአቶ የማነ መሳቅ ልዩ የሚያደርገው ነገር ደግሞ ምንድን ነው አልኳት ግራ ገብቶኝ በህይወት ዘመኑ ሲስቃይ ተኸውም ማታቀው ሰው ከሳቀ በቃ ነገር ሁሉ አለቀ ተጠናቀቀ ማለት ነዋ ስትል መለሰችልኝ እርሷ ይህንን ስትነግረኝ አቶ የማነ በቤተ መንግስት መድረክ ላይ ፈገግታ ያሳዩበት ሰዓት ታወሰኝ ፍቅር የሚለውን ቃል ከጠቅላይ ሚኒስትር አብይ ልዋስና ባሉበት አጋጣሚ ነበር ያችን ሳቅ ያፈለቋል ኤርትራዊቷ ጎረቤቴ ነገር ተጠናቀቀ ብላ የገለጸችበትን የሳቅ መንፈስ የልኡካን ቡድኑን ወደ አዲስ አበባ ይዞ የመጡት የውጭ ጉዳይ ሚኒስትሩ ኦስማን ሳሌህ በሌላ መንገድ ገልጸውት ነበር እኛ ድንበር የሚለያየን ህዝቦች አይደለንም ቤተሰቦች ነን በሚል እርግጥ ነው የኢትዮጵያና የኤርትራ ጉዳይ በዚህ ፍጥነት የፈገግታ ምንጭ ይሆናል የሚል ግምት በብዙዎቻችን ዘንድ አልነበረም ይህ የጠቅላይ ሚኒስትር አብይ ልብ በሰፊነት የፈጠረው ሁነት ነው እና ለዚህ ውጤታቸው ብርጭቆይን ከፍ ባርኔጣይንም ዝቅ አድርግላቸዋለሁ። በተለይ በተለይ በቤተ መንግስት በተደረገው የግብዣ ስነ ስርዓት ላይ ጋሽ ማሙድ አህመድ ለፈጠረው እንባ ፈንቃይ የሆነ የሰላም ድባብ እጅ ለመንሳትም ወዳለሁ ሰላም በሁሉ ቦታ እንዲዘፍን የሁላችን ምናፍቆት ነው ፍቅር በያለበት እንድነግስ የሁላችንም ፈቃድ ነው ጠቅላይ ሚኒስትር አብይ ባለፈው በመስቀል አደባባይ ኢትዮጵያውያን ፍቅር ተርበዋል ሲሉ ተናግረው ነበር እውነት ነው ከመቼውም ጊዜ በላይ ኢትዮጵያውያን ፍቅር የተራቡበት ዘመን ላይ ነን ነገር ግን የተራብነው ፍቅር ብቻ አይደለም ፍትህም ርቦናል ነጻነትም ጥምቶናል መሪ የማያሻውና የማያስፈልገው ግላዊና ሞያዊ ነፃነትም ናፍቆናል ጠቅላይ ሚኒስትር አብይ ብዙዎቻችንን ቁጭ ብድግ ያሰኘ ንግግር ባስደምጡን በማግስቱ ከዚሁ ከግላዊና ከሙያዊ ነፃነት ጋር የሚጣረስ ድርጊት በዚህ ሳምንት ፈጽመዋል በብዙ መልኩ በጅምራቸውና እየተከተሉት ባሉት ኢትዮጵያን ወደ ትንሣኤ የማስጓድ መንገድ ራሴን ከጎናቸው ባሰልፍም ለኪነ ጥበብ ባለሙያዎች ስልጠና ሊሰጡ ነው የሚባለውን ለመቀበል ግን በእጅጉ ተቸግረ ያለው ገና ሦስት ወር ሳይሞላቸው መስመር ወደ መሳት የሚተዋዙ መስሎኛል በአምባገነን ቁጥጥር ራሱን እንደ ሰጎን ለቀበረ የኪነ ጥበብ ባለሙያ ሙያዊ ነፃነቱን እንደ ልቡ እንዳይንቧችበት ልሳኑ ተሸብቦ ለኖረ የኪነ ጥበብ ባለሙያ እና አጉብዳጅነትን እንደ ብቸኛ እጣ ወስዶ ራሱን የኪነ ጥበባዊ እስር ቤት ውስጥ ለከረችም ባለሙያ ስልጠና መስጠት ምን ማለት ነው በጃዙር ሙያዊ ነፃነቱን መንጠቅ አይደለምን ራሱን ከመንግስትና ከማህበረሰብ ነጥሎ ማየት የሚችልበትን ጥበባዊ መነፅር እኔ ላድርግልህ ማለትስ አይደለምን ጠቅላይ ሚኒስትር አብይ ስለ ኪነ ጥበብ የተሻለ ግንዛቤ ካላቸው ቢያደርጉት ምን ችግር አለው የሚል ጥያቄ ሊነሳ ይችላል ይሄ ጥያቄ በእርግጥም አግባብነት ያለው ጥያቄ ነው ነገር ግን ይሄ ጥያቄ ሌላ ጥያቄ እንድናነሳ ይጋብዘናል ጠቅላይ ሚኒስትሩ ይህን ለማድረግ ትክክለኛ ሰዓትና ትክክለኛ ቦታ ላይ ናቸውን ብለን መጠየቅም ያስፈልገናል እንደ ግለሰብ አቅሙም ሆነ ችሎታው ከበቂ በላይ በሚባል ደረጃ ይኖራቸው ይሆናል በዚህም በትክክለኛው ሰዓት ላይ ተገኝተዋል ብለን ልንወስድ እንችላለን ነገር ግን እንደ ጠቅላይ ሚኒስትር የኪነ ጥበብ ባለሙያዎች አሰልጣኝ ሆነው ሲመጡ በሚፈጠረው የቦታ መፋለስ በትክክለኛ ሰዓት ነገር ግን በተሳሳተ ቦታ የተቀመጡ ያደርጋቸዋል ይህ በሌላ ቋንቋ ሲቀመጥ ገና በሶስተኛው ወራቸው በወንበር ሙቀት ሁሉን ካልጨበት ኩባይ ወደ መሆን እየመጡ ነው ማለት ነው ነገሩን የበለጠ ግልጽ ለማድረግ ዶክተር አብይ በአሁኑ ሰዓት ጠቅላይ ሚኒስትር እንጂ ግለሰብ አይደሉም ተስማማንበትም አልተስማማንበት የአገሪቱ ህገ መንግስት ለጠቅላይ ሚኒስትሩ የተሰፈረና የተለካ ስልጣንና ኃላፊነት አስቀምጦላቸዋል ህዝብም ከእርሳቸው የሚጠብቀው በተሰፈረና በተለካላቸው መጠን ቃላቸውን ከግብራቸው ጋር መሳ ለመሳ የሚያስኬዱ መሪ እንዲሆኑለት ነው ለምሳሌ የመከላከያ ሰራዊቱን ከፍተኛ መኮንኖች ሰብስበው ስልጠና ቢሰጡ ሙሉ በሙሉ ባይሆንም ትክክል ናቸው ብለን መውሰድ እንችላለን ምክንያቱም የጦር ኃይሎች ጠቅላይ አዛዥ ናቸውና የሚኒስትሮች ምክር ቤትን ሰብስበው ሌክቸር ቢያደርጉ ትክክል ናቸው ምክንያቱም ስራቸው ጠቅላይ ሚኒስትርነት ነውና ህዝብ በየከተማው እየሰበሰቡ ስለ ሰላምና ስለ ፍቅር ቢሰብኩ በዚህም ትክክል ናቸው ምክንያቱም የአገሪቱ መሪ ናቸውና ነገር ግን የኪነ ጥበብ ባለሙያዎችን ሰብስበው ስልጠና እንዲሰጡ የሚያስችል አንዳችም ሀላፊነት አልተሰጣቸውም አልተጣለባቸውም ባልተሰጠ ሀላፊነት ላይ የመቀመጥ ሌላኛው ስሙ ደግሞ እርሳቸው ደጋግመው እንደሚሉት ስልጣንን ላልተገባ ጥቅም ማዋል ይባላል ይህ የስልጠና ጉዳይ አሳስቦኝ የማነሳው ጠቅላይ ሚኒስትር አብይ የአገሪቱን ችግርና ቀዳዳ ሁሉ እኔ ካልደፈንኩት ብለው በመባከን እንዳይጠመዱ ስለሰጋው ነው ዛሬ የባህልና ቱሪዝም ባዘጋጀው መድረክ ላይ የኪነ ጥብብ ባለሙያ አሰልጣኝ ከሆኑ ነገ የዶክተሮች የአርክቴክቶች የመምህራን የጋዜጠኞች የካፒቴኖች የኬሚስቶች የፊዚስቶች የባዮሎጂስቶች እያሉ ሊቀጥሉ ነው ማለት ነው እውነት ለመናገር ስልጠና ስጡልን የሚል ጥያቄ ሲቀርብላቸው አይ አሁን ይሄ የኔ ኃላፊነት አይደለም ከኔ ይልቅ እከሌ ይሻላችኋል የሚል መልስ ይሰጣሉ ብዬ ጠብቀ ነበር ስለ አስተዋይነትና ስለ ጠቢብነት ምክር ከለገሱን መሪ ይሄን ብጠብቅ ይተሳሳትኩ አይመስለኝም እናም እንዲህ ያለው አካሄድ ይሄ የአምባገነነትን እርካብ እንዲረግጡ ምቹ ሁኔታ ሆኖ ጠልፎ እንዳይጥሎት እና ሰው ስራውን ሁሉ ወደ አምልኮ ቀይሮ የማይወጡበት ቅርቃር ውስጥ እንዳይከተውት ቢያስቡበት ለማለት ብዬ ነው ሌላኛው ሲያብሰለስለኝ የከረመው ላንሳው አላንሳው በሚል ከራሴ ጋር ከፍተኛ ሙግት የገጠምኩበት የቀን ጅብ የሚለው የመጠሪያ ጉዳይ ነው ጠቅላይ ሚኒስትር አብይ በሐዋሳው ግጭት ከተፈጠረው ዘግናኝ የሆነ ኢሰብአዊ ድርጊት በኋላ በሰጡት መግለጫ ላይ የተናገሯት ኢቺው አፈ ታሪካዊ አባባል ፈጽሞ አዎንታዊውን አብይን የማትመስል አገላለጽ ሆና አግንቻት አለሁ ጠቅላይ ሚኒስትር አብይ ለግጭቱ መንስኤ ሊሆኑ ይችላሉ ብለው የጠረጠሯቸውን ሰዎች ሊያባሉንና ሊያጫርሱን ለተዘጋጁ የቀን ጅቦች እድል ልንሰጣቸው አይገባም በሚል አስቀምጠዋቸዋል በዚህ ጉዳይ ላይ ከተለያዩ ሰዎች ጋር ተወያይቻለሁ ብዙዎቹ ድርጊቱን ለፈጸሙት ሰዎች ይሄ መጠሪያ ያንሳቸዋል የሚል ሀሳብ አንስተውልኛል የተፈጸመው ኢ ሰብአዊ የሆነ ድርጊት እጅግ ስሜት የሚጎዳና ዘግናኝ መሆኑ ለስያሜው እንዳንጨነቅን ሊያደርገን ይችላል ነገር ግን እንደዚህ ያለው አፈታሪካዊ አገላለጽ ሳናስበው ባልተፈለገ ቦታ ላይ ተቀምጦ ልንዘራው በፈለግነው ፍቅር ላይ ጥላውን በማጥላት እስከ ወዲያኛው ድረስ ተከዝትሎን ሊጓዝ ይችላል እኔ በሁለት ምክንያት የቀን ጅቦች በሚለው አገላለጽ አልስማማ አንደኛ ወንጀሉን የፈጸሙት ሰዎች ምንም አይነት ተክለሰብ እናይኖራቸው ሰዎች ናቸው ሰው መሆናቸው ደግሞ ዘላለማዊና በምንም ተአምር ሊለወጥ የማይችል ጉዳይ ነው ስለዚህ ሰዎቹን ላልተገባ ኢሰብአዊ ድርጊታቸው ተመጣጣኝ የሆነ ምድራዊ ፍርድ እንዲያገኙ ማድረግ እንጂ ዘላለማዊና የማይለወጥ ሰውነታቸውን በመካድ በጅብ ምሳሌ እንዲጠሩ ማድረግ ፈጽሞ የተሳሳተ አስተሳሰብና አመለካከት ነው አስባለሁ። ሁለተኛው ከልጅነቴ ጀምሮ ያየሁትና የተማርኩት አንድ ነገር በማህበረሰብ ደረጃ ለእንስሳት ያለን አመለካከት አሉታዊ መሆኑን ነው ውሻና ድመት አሳደን መደብደብን እንደ ጀብድ የምንቆጥር ከዚያም አልፈን እርግብ በወንጭፍ የምንገድል ዶሮ በድንጋይ የምንሰነክል ነን እንስሳት የዓለማችንን ኢኮሎጂካል ሲስተም ሚዛኑ እንዳይዛባ የሚያደርጉ እንቁ የተፈጥሮ ግኝቶች መሆናቸውን ከግንዛቤ አናስገባም እጅግ አደገኛ የሆነ ረሃብ ካልመጣ በስተቀር የሰው ልጅ የማይታኑ አኮለውን እንዲያው ካስለመዱት ገንፎ እስከ መብላት ድረስ የሚጓዘውን የጅብ ዝርያ የዓለም ክፋት አሸክመን የመጥፎ ነገር ምሳሌ አድርገን እንመለከታለን በአንድ በኩል ጅብን ገንፎ ማብላት ያስለመድ ነው እኛው ኢትዮጵያውያን ስንሆን በሌላ በኩል ደግሞ ተፈጥሮ ቀንን ለእርሱ እንዳልፈቀደችለት ተረድቶ ከቀን ሽሽት የራሱን ጎሬ ራሱ ሰርቶ ለሚኖረው ጅብ የተሰኘ እንስሳ ዝርያ ክፉ ስራችንን አውርሰን የሰውነትና የጅብነትን ባህርያት ቀላቅለን መከራችንን የምንበላውም እኛው ኢትዮጵያውያን ይህም ዘላለማዊና ሊለወጥ የማይችለውን የተፈጥሮን እውነታ ለመገንዘብ ፈቃድ ያጣን መሆናችንን የሚያሳይ ነው ይህንን ጉዳይ ትኩረት ሰጥቼ ወደዚህ ያመጣሁት ሰዎችን በእንስሳት መመሰል ኢትዮጵያን ለሺህ ዓመታት ዋጋ ያስከፈለ ጉዳይ ነው ብዬ ስለማመን ነው ኢትዮጵያ ውስጥ በአራቱ ማዕዘን የእደ ጥብብ ባለሙያው የአንድ አገር ኢኮኖሚ የጀርባ ጥንት ወይም ደግሞ ዋልታና ማገር የሆነው ክፍል ከጅብ አፈታሪ ጋር ተጣብቆ እስካሁን ድረስ ተሸመቆ ኖሯል እየኖረም ነው ጠቅላይ ሚኒስትር አብይ ሆይ እግረ መንገዴን ከዚሁ ጉዳይ ጋር የተፈጸመ አንድ የቅርብ ጊዜ ታሪክ ላጫውተወት ታሪኩ የተፈጸመው እርስዎ ወደ ስልጣን ከመምጣቱ ትንሽ ወራት ቀደም ብሎ ነው የተፈጸመበት ቦታ ደግሞ ኢጀሬ ይባላል ኢጀሬ ውስጥ በእደ ጥበብ ሙያ የሚተዳደሩ በተለምዶ የአካባቢው ሰው ቡዳ እያለ የሚጠራቸው 14 አባወራዎች አሉ በ14 አባወራዎች ቤት ውስጥ ደግሞ 85 ሰዎች ይኖራሉ አንድ ቀን ከነርሱ መሃል አንዱን የሰው የደቦ ስራ እንዲያግዛቸው በአካባቢ የሚኖሩ ሰዎች ይጋብዙታል ሰውየውም የደቡብ ስራውን ፈጽሞ ወደ ቀየው ይመለሳል በደቡብ ከተካፈሉት ውስጥ አንደኛው መንገድ ላይ ሲጓዙ ዛፍ ወድቆበት ከባድ ጉዳት ይደርስበታል ዛፍ የወደቀበት ሰው እንዳለመታደል ሆኖ ከቀናት በኋላ ህይወቱ ያልፋል በመጨረሻም ለሰውየው መሞት ምክንያቱ በደቡብ ላይ የተሳተፈው ቡዳ የሚባለው ሰው መገኘቱ ነው የሚል ድምዳሜ ላይ ይደረሳል እዚህ ድምዳሜ ላይ የደረሱት የሟች ቤተሰብ አንዱ የአስራአራቱን አባወራዎች ቤት እሳት ይለቅበታል ቤት ንብረታቸውና ከብቶቻቸውም በዚህ ምክንያት ያለቀባቸው አባወራዎች ቤት አልባ ለመሆን ይገደዳሉ አስገራሚው ነገር ይሄ እንዳይመስሎት አስገራሚው ነገር ከዚህ በኋላ የተፈጠረው ነው ቤታቸውንና ንብረታቸው መድ የሆነባቸው 85 ሰዎች አቤቱታቸውን ለማቅረብ ወደ ፖሊስ ጣቢያ ይሄዳሉ ፖሊሱ የነገሩትን አቤቱታ ሰምቶ ለሚመለከታቸው የፍትህ አካላት በማቅረብ ፈንታ እንዲህ የሚል መልስ ሰጣቸው እናንተም ይሄና አመላችሁን ብትተውት ጥሩ ነው እንግዲህ ያለ ነው በ 21 ንደኛው ክፍለ ዘመን ቢሆንም ዛሬም በእጁ ሥራ የማኅበረሰቡን ሕይወት ለመቀየር የሚሞክረውን የአገሪቱን የጀርባ አጥንት በጅብነት መመሰላችንን አላቆምንም ይሄን ታሪክ እንደ ምሳሌ አድርጌ መነግሮት እርስዎ ከጠቀሱት የቀን ጅብ ምሳሌ ጋር አንድና ተመሳሳይ ነው በሚል አይደለም ነገር ግን ችግሩ እጅግ ስር እና መፍትሄ የሚያስፈልገው ስለሆነ የምቀኝነትና የጥላቻ አስተሳሰብ መገረዝ አለበት እንዳሉት ሁሉ ይሄንንም አመለካከት ለመግረዝ እንዲዘጋጁ ላስታውሶት ብዬ ነው ለምን ይህን ያህል አስጨነቀህ ያሉኝ እንደሆነ ብዙ የእርስ ደጋፊዎች የእርስዎን አገላለጽ ላልተገባ ጥቅም ሲያወሉት ስላየሁና የእርስም ተቃዋሚዎች ነገሩን ወዳልሆነ አቅጣጫ በመውሰድ አላስፈላጊ የሆነ የፖለቲካ ተርፍ ለማጋበሻ ሲራወጡ በመመልከቴ ነው እርስዎ ይህን የቀንጅብ የተሰኘ አፈታሪካዊ አባባል የተጠቀሙት በተለይ ውስን ለሆኑ ወንጀል ፈጻሚዎች ቢሆንም ሌሎች ግን መሪ ከተናገረው በሚል ድፍረት ወዳልተፈለገ የስህተት ወንዝ ውስጥ ሲገቡ እየተመለከተን ነው በትወና ብቃቱ እጅጉን የምደመምበትና የማደንቀው ጋሽ ደበበሸቱም ጅቡን በልቼ ቀደሳለሁ ያለው የአገሪቱ ተወዳጅ መሪ ይሄን ካለ እኔ ይሄንን ብናገር ምን አለው ከሚል በመነሳት ይመስለኛል እናም የተከበሩ ጠቅላይ ሚኒስትር ሆይ እባክወትን ሰው መሆነውን ለአንድ አፍታም ሳይዘነጉ ለዝቺ ነገር መላ ይፈልጉላት የተወደዳችሁ የማማ መሰናዶ ተከታታዮች እናንተም በያላችሁበት ክበሩልኝ